ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ብቅ ያልኩት አንድ ነገር ላሳያችሁ ስለፈለኩ ነው። እሱም ቪአይፒ ቻናል እንዴት እንደምትመዘገቡ እና እንዴት መጠቀም እንደምትችሉ ለማሳየት ነው። በመጀመሪያ በስክሪኑ ላይ በምታዩት ስልክ የሃይበር ካርድ ለቁልኝ። ከዛ ማረጋገጥ ከፈለጋችሁ ስክሪንሻት፣ ካልሆነ ደግሞ ቴሌግራም ላይ ኢንተርናችሁን ስትልኩልኝ ኢሜይላችሁን ስትልኩልኝ በዛ በስልኩ ማወቅ ይችላለሁ። ስልኩን ኢሜይላችሁን እስክሪኑ ላይ በሚታየው የቴሌግራም ቻናል በቴሌግራም ለኩልኝ። የሃሽ ናም በሚለው እዚኛው መላክ ስላላችሁ፣ ከዛ አጠቃቀሙ ደግሞ በጣም ቀላል ነው። መጀመሪያ ቴሌግራም ላይ በማስገባችሁ ቻናል ላይ ሊንክ ይለቀቃል። በዚህኛው ማለት እነዚህ እንደምታዩት ሊንክ ይለቀቅላችኋል። ይሄ ሊንክ ስትነኩት ቀጥታ ወደ ፕሌሊስቱ ወይም ደግሞ ሁሉም በአንድ ሆኖ የሚቀመጥበት ላይ ያስገባችኋል ማለት ነው። ሁለተኛ ደግሞ ኖርማሊ ስገቡ ቀጥታ እንትን ላይ ያለላችሁ ዩቲዩብ ላይ ሳይኖረው አንደኛው የእናንተ እንትናችሁ ኢሜይላችሁ እና የተፈለገበት ምክንያት ለዛ ነው። የእናንተን ኢሜይል ሳስገባ ለእናንተ ይመጣላችኋል ማለት ነው። ኢሜይላችሁ ያልገባው ደግሞ አይመጣም። እሱ ነው አንደኛ እንትን ነው። በቀጣይ ኢሜይል ምን ያደርግላቸው ያለችኝ አንደኛ እሱ ነው። ኢሜይልን የፈለግኩት ቀጥታ ዩቲዩብ ላይ እንዲመጣላችሁ ነው፣ ለእናንተ እንዲታያችሁ ተብሎ ነው ያ ነገር እንትን ያለው። ኢሜይላችሁን ደግሞ እንዴት ኢሜይላችን እንዴት ነው የምናገኘው ምናምን እያለችው ነበረ። ኢሜይላችሁ የምታገኙት እዚህ ቀኝ እንትን ላይ ማለት ነው፣ ከላይ ጫፍ ላይ ችኛዋን የራሳቸው አንዳንዴ ስም ይሆናል፣ ፎቶም ሊሆን ይችላል። እሷን ስትነካት ለአንዳንድ ልጆች እዚህ ጋር ይመጣል። እዚህ ጋር የሚኖረው ከስማችሁ በታች ያለው ኢሜይል ይመጣላችኋል፣ እሱ ነው። እዚህ ጋር ካልመጣ ደግሞ ቀጥታ ሄዳችሁ ሴቲንግ ላይ መወስድ ትችላላችሁ። ሴቲንግ ስትነኩት ያው እዚህ ጋር እንዲቀመጥላችኋል ማለት ነው። ይሄኛው ነው ኢሜይላችሁ። ኢሜይሉ እዚህ ጋር አለላችሁ ሁሉ። ስለዚህ ወይ ይሄን ስትነኩት መጀመሪያ ላይ ይመጣላችኋል፣ እዚህ ጋር ይመጣል። ካልሆነ ደግሞ እዚህ ጋር እንትኑ ያለላችሁ ማለት ነው። ሌላ ደግሞ አንድ ደቂቃ ሁሌ የምትሉኝ ነገር ደቂቃው ይጨመር። ደቂቃ መጨመር አይቻልም። ከአምስት ደቂቃ ከበለጠ መልቀቅ አልችልም። እኔም ስጀመር ድካም ይቀልልኛል። ብዙ ሲቆራረጡ እኮ እኔም መቁረጡም መልቀቁም በጣም ያቆየኛል። ለዚህ ነው ፈልጌ ሳይሆን እንተ ነው ስለማ ዩቲዩብ ስላልፈቀደልኝ ነው አምስት ደቂቃ መለቀው እንጂ ብችልማ እኔ ሙሉ ሰዓቱን በአንዴ በለቀው ደስ ይለኛል። አንዴ ለቀቄው በቃ ቁጭ ማለት ነው። ምንም እንትን የለውም። መቆራረጠውም መለቀውም ከዛ ከበለጠ መልቀቅ ስለማልችል ከዛ ፊት ሲዝን 2 ላይ እንደሆነ እኮ 8 እና እስከ 10 ነበረ የነበረው። ከዛ በኋላ የሆነ ሰው አመልክቶ ምናምን ነገር ለመሰለኝ ደቂቃ የተቀነሰብኝ። የሆነ ቻናሉን ለመዘጋት የሚፈልጉ ሰዎች አሉ፣ እሱን አውቃለሁ። እና እነሱ ናቸው ይሄን ነገር እንደዛ ያደረጉት። ሌላ ኤቪአይፒ ቻናል አሪፍ ከሆነልኝ ደግሞ ቶሎ ቶሎ እንድለቅ እንትን በአሁኑ ሰዓት በአንድ ሚጋባይት ዋይፋይ ነው የተጠቀምኩ ያለሁት። ለዛ በጣም ይዘገያል ስለቀው መቆየው። ለዛ ነው ይሄ ነገር እንትን ካለ እስከ 3-4 አድርጌ ለመልቀቅ እሞክራለሁ፣ ወደ ወደ እንዲደርሳቸው ማለት ነው። ይሄ ነው እንደ ደግሞ በቃ ይሄ ፕሌሊስት ገብታችሁ ከፍቱት ማለት ነው። ሁሉም በአንድ ላይ ያለ ስትነኩት ሁሉም በኦርደር ነው የሚመጣው። በቃ አንዷን ብቻ ማስጀመር ነው የሚጠበቅባቸው እናንተ። አንዷን ካስጀመራችሁት ሁሉም በተከታታይ ይመጣላቸዋል ማለት ነው። ትገቡና ከዛ እዚች ጋ ያለላችሁ ለዛ ይሄን አንዱን ብቻ መንካት ነው። አንዱ ስትነኩት ወይም ደግሞ በሚላክላችሁ ሊንክ ላይ አንዱን ከከፈታችሁት በኋላ ሙሉ እንድላችኋል። ኢሜይላችሁን የእናንተን ኢሜይል ሳስገባ የእናንተ እንትን ይመጣልኛል። ሌላ ደግሞ አንድ እንትን ልላችሁ የምፈልገው ነገር የሆነ ነገር አጋጣሚ ቢፈጠር ወይም ይሄ ቻናል ሊዘጋ ቢሞክር በሌላ ቻናል ላገኘች
ወይ ማግኘት የምፈልጉ ከሆነ መጀመሪያ ከመዘጋት በፊት በዚህ በቴሌግራም ቻናል እንትን ማለት ትችላላችሁ፣ ማግኘት ትችላላችሁ ማለት ነው። በዚህ ቴሌግራም ትገባላችሁ፣ ከዛ ማስፈንጠሪያን ወደዛ ያስገባችሁ እና ከዛ ወደዚህ መጣ ትችላላችሁ ማለት ነው። ይሄ ደግሞ ሁለተኛ ማስታወቂያዎች የሚለቅበት ቻናል አለ። እዚህ ላይ ቺን ስነኩት ወደዛ ማስታወቂያ የሚለቅበት ቻናል መግባት ትችላላችሁ ማለት ነው። ያ ደግሞ ሶስተኛ ነገር ደስታን አልፋርሳላን እና ባሮስን እንደመለቅ እንትን ብያችሁ ነበር። ለጊዜው የተፈቀደልኝ በደስታን ብቻ ነው። እንግዲህ እሱን በዚህኛው አቡኪ በሚለው ቻናል ማለት ነው ማግኘት ትችላላችሁ። ኦልሬዲ ለቀቀለ ሙከራ ከአምስት ደቂቃ በላይ ላገኝ አልቻልኩም። ይህንም በአምስት ደቂቃ መልቅ ቻለው ማለት ነው። ስለዚህ ይህንም ማየት የምፈልጉ አናግሩኝ፣ አዳራችሁ እንግዲ መልቀቅ ከጀመርኩ በኋላ ባጠይቁኝ አሪፍ ነው። ምክንያቱም እንደባለፈው ሳምንት ሊያወዛግበኝ ስለሚችል ያዘገየኛል። ስለዚህ አስቀድማችሁ እንትን በሉ፣ ሐሙስ ባጠይቁኝ አሪፍ ነው። ይህ ነው መልእክቴ። በተረፈ መልካም ጊዜ መልካም ሳምንት ይሆንላችሁ። ቻው።